አቤት፣ እንዴት አደርክ? ሰላም ነው ወይ? አማን እንደምን ነህ? ደህና ነህ? ደህና፣ እግዚአብሔር ይመስገን። አያጌቲ ቀበሌያችን በንብ እርባታ ሞዴል አርሶ አደር ነህ። ያው ዛሬ ከባህላዊ ቀፎ ወደ ዘመናዊ ቀፎ ንብ ለማዛወር በቀጠሯችን መሰረት ተገናኝተናል እና አሁን ያለህን ተሞክሮ ለማሳየት ፈቃደኛ ነህ? ያው ፈቃደኛ ነኝ፣ ልምዴን ለማካፈል ዝግጁ ነኝ፣ ፈቃደኛ ነኝ። አያጌቴ ንብ ለማዛወር ፈቃደኛ ነህ? አሁን ከባህላዊ ቀፎ ወደ ዘመናዊ ቀፎ ንብ የምታዛውረው ለምንድን ነው? በል ጋሽም ትችል፣ እስቲ ያረፍን ብል ቁጭ በልና እንመካከል። እሺ፣ እንግዲህ ከባህላዊ ቀፎ ወደ ዘመናዊ ለማዛወር ባለሙያ ባስተማረኝ ምክንያት በጣም ጠቃሚ ሆኖ ስላገኘሁት ነው። ዛፍ ላይ እየሰቀልን ወደ ዘመናዊ ቀፎ የምናዘዋውረው ከባህላዊ ቀፎ 10 ኪሎ ግራም አላገኝም፣ ግን በዘመናዊ ቀፎ 50 ኪሎ ግራም አግኝቼለታለሁ እና ጠቃሚ ነው ብዬ ባለሙያ ባስተማሪ ምክንያት በጣም ጠቃሚ ነው። ጥሩ አያጌቴ፣ ገልጸ እንደገለጽክልን ያው ከባህላዊ ቀፎ ወደ ዘመናዊ ቀፎ ንብ የምናዛውርበት ዋነኛ ምክንያቱ ከባህላዊ ቀፎ ብዙም ምርት ስለማይሰጥ ከባህላዊ ቀፎ ወደ ዘመናዊ ቀፎ በምናዛውርበት ጊዜ ከዘመናዊ ቀፎ ከባህላዊ ቀፎ የጥፍ ጥፍ ማር የማር ምርት ስለሚሰጠንና ንቡንም ለብዙ ጊዜ ለማቆየት ይረዳን ዘንድ ነው ከባህላዊ ወደ ዘመናዊ ቀፎ የምናዛውረው። ከባህላዊ ቀፎ ወደ ዘመናዊ ቀፎ ንብን ለማዛወር የምንጠቀምባቸው ቁሳቁሶች አሉ። እነዚህን ቁሳቁሶች ከነ ጥቅማቸው ብናያቸው። እሺ፣ ንብ በምንገለበጥበት ጊዜ ሸሪ ያስፈልገናል። ለምን? ንቦች እንዳይሞቱና አቧራ ላይ እንዳይሆኑብን ነው። ሁለተኛ ንብ እንዳይበለን የእጅ ጓንት ይሄ ያለነ 300 ብር የገዛሁት ነው የተገዛ ነው ነው። ሶስተኛ ፊታችን እንዳይበላን በራሴ ያበጀሁት የአይን እርግብ አለኝ። ቦቴ ነበረ፣ ቦቴ የለኝም፣ በዚህ ነው የምጠቀመው። ሁለተኛ 300 ብር የገዛሁት ይሄ ያለ የተገዛ መጤሻ አለኝ። በዚህ እያደረግን እንጠቀመው፣ በዚህ ነው የምንጠቀመው። በተጨማሪም ያው የተዘጋጀ ዘመናዊ ቀፎ አለ። ባህላዊ ቀፎም ያው በባህላችን እንትን ያለው ያለ። ስለዚህ በንብ የተሞላም ስለምታዩት እዚያም አለን። ዋጋው ግን ዘመናዊ ቀፎ 300 ብር ነው የተገመተው የገዛሁት። ጥሩ አድርገህ ገልጸህልናል። ያው ድጋሚ ለመከለስ ይሄ የምናየው የእጅ ጓንት ነው። ዋጋው 100 ብር ነው የምንጠቀመው ንብ እጃችንን እንዳይበላን እቃዎችን በምናንቀሳቀስበት ሰዓት ላይ ንቡን በምናዛውርበት ሰዓት ላይ እንዳይበላን የምንጠቀምበት ነው፣ እጃችንን ለመከላከል። ይሄኛው አይነ ርግብ ነው። ያው በዘመናዊ መልኩ ተዘጋጅቶ 300 ብር በገበያ ላይ ይውላል። ግን ይሄን ወጪ ለመቀነስ ከአካባቢ ማቴሪያል አርሶ አደሩ ያዘጋጀው አይነ ርግብ ነው። ይሄኛው አርሶ አደሩ ንብ አርቢው አርሶ አደሩ የሚጠቀምበት እንደ ቦት ነበር የሚጠቀም፣ ግን እሱ ቦት ላለመግዛት ይህንን አዘጋጅቶታል። ይሄኛው ማጨሻ ነው። ንብ በምናዛውርበት ሰዓት ንቦችን ለማገረም እንዳይናደፉ ለማገረም የምንጠቀምበት ማቴሪያል ነው፣ ማጨሻ ነው። ዋጋው 300 ብር ነው። ይሄ ዘመናዊ ቀፎ ነው። ይህ ደግሞ ዋጋው 300 ብር ነው። ይህ ከአካባቢ የሚዘጋጅ ባህላዊ ቀፎ ነው። ሌላው የንብ መንጋው በባህላዊ ቀፎ ያለው ያስፈልጋል። ከዚህ በመቀጠል ያው ንብ የምናዛውርበት ወቅቱ መቼ ነው? በምን ሰዓትስ ንቡን ከባህላዊ ቀፎ ወደ ዘመናዊ ቀፎ እናዛውረዋለን? ያው እንግዲህ ጋሽ ምንትችል ቀፎ የምንገለበት ተቋግሜ እስከ ጥቅምት መጨረሻ 30 ቀን ድረስ ነው። የሚገለበጥበት ሰዓት ከአንድ ሰዓት እስከ ሁለት ሰዓት ነው። ለምን? ከብቶችንና ልጆችን እንዳይበላብን በዚያን ሰዓት ነው የምንገለብጣቸው። ጥሩ አያጌቴ፣ እንደገለጽክልን ያው ንብ የሚዛወረው ከጳጉሜ አንድ እስከ ጥቅምት 30 ነው። ግን ከጳጉሜ አንድ እስከ ጳጉሜ አምስት ባሉት በአምስት ቀናት ውስጥ ቀፏችን በንብ ብንሞላ ጥቅምት ላይና ህዳር ላይ ምርት ማግኘት እንችላለን። ስለዚህ ከጳጉሜ አንድ እስከ ጥቅምት 30 ድረስ ንብ ማዛወር ይቻላል፣ የአበባ ወቅት ስለሆነ። ከነዚህም ወቅቶች በሌላ መንገድ በበጋ ወቅትም ቢሆን አበባ ካለ
በማንኛውም ወቅት አበባ ባለበት ሰዓት መገልበጥ ማዛወር፣ ከባህላዊ ቀፎ ወደ ዘመናዊ ቀፎ ማዛወር ይቻላል። ጥሩ። ከዚህ በተጨማሪ የንብ መገልበጡን የማዛወሩን ሂደት ከባህላዊ ቀፎ ወደ ዘመናዊ ቀፎ ሂደቱን ማቴሪያሎችን፣ ቁሳቁሶችን፣ የማዛወሪያ ቁሳቁሶችን እየተጠቀምህ ብታሳየን። ያው እንግዲህ ድርጊቱን አሳይሃለሁ። ያው ሰዓቱ ይህንን ስላልሆነ አሁን ተቀኑ 6 ሰዓት ስለሆነ ለመገለበጥ አይቻልም። ንቦች ሊረብሹ ይችላሉ። ሰዓታችንን ጠብቀን ያው በማታ መገልበጥ መቻል አለብን። ስለዚህ ይህን ካላደረግ ንቦች ይረብሹናል፣ ይበሉናል። ተዘጋጅተነ ንቦችን በቅጡ እያዘጋየነ የእጅ ጓንት አሁን እየለበሱ ነው። ይህንን ደግሞ እግረ እንዳይበላነ ያው እዚህ ላይ እናስራለን። ይህንን ያው ንቦች እንዳይበሉን እንዲህ አድርገን ያው መከላከያ ልብሴን አሁን ያው ለብሼ ያለሁ። ስለዚህ አሁን ንቦች ቀን ስለሆነ ያው ለማሳያ ያህል ነው እንጂ ለማሳያ ነው አሁን የቀረቡት፣ ለማሳያ ያህል ነው እንጂ አሁን ሊገለበጡ ሆነ ቀን ነው። እንደዚህ በዚህ ነው የምንጠቀመው። ለምን ነው ይሄን ጢስ የምንጠቀምበት? ንቦች እንዳይበሉና ሁለተኛም ደግሞ ንቦችን ጉዳት አያገኛቸውም። ይኸው እንደዚህ ስናደርጋቸው ንቦችንም ሊገላቸው አይችልም። በዚህ ነው። ስለዚህ አሁን ንብ ስለሌለው ያው ለማሳያ ያህል ነው ሞከራ እንጂ ንቦች ቢኖረው ኑሮ ያው ለመዋለቅ አይችልም ነበር። እና ለማሳያ ነው ለሞከራ ነው ያቀረብኩልህ። ይሄን እንዲህ አድርጌ ነው የምንጠቀም። ጥሩ አያጌቴ፣ የንብ አልባሳት መከላከያ ልብሱን አለባበሱን አሳይተህናል። አሁን ደግሞ ንቡ ከባህላዊ ቀፎ ወደ ዘመናዊ ቀፎ እንዴት እንደሚዛወር ብናይ። ያው እንግዲህ ያው ለማዛወር ቀፎዬን ተዘጋጅቻለሁ። ሰሜን አትሜ የከራሚው ንቦችን ነው። ያው እንግዲህ ከዚህ በመቀጠል ከባህላዊ ቀፎ ወደ ዘመናዊ ለማዛወር በዚህ ይህም ቀዳዳ አለ፣ በዚህ የዚችም አላት። እንደዚች አድርገን ነው ወደዚህ እንዲገባ የምንቀጠለ አሁን። ስለዚህ ይህንን ከፍትና ወተፋለሁ። ዝግ ብለን ከፍትና እንደዚህ አድርገን ወደ እንዲዛወር ወደ ዘመናዊ ቀፎ እንዲሸጋገርልን ያው እንደዚህ እያደረግን ነው የምንሰራው። እኔ ነኝ የምልህ አሁን የምመልስ። ያው እንግዲህ ያው እየመጡ ነው ንቦች። በአይን ምልጦ ቀዳዳ ይመጣሉ። ወደ እሱ ወደ አንተ እየተላለፉ ነው ወደ ዘመናዊ ቀፎ ማለት ነው። ወደ ዘመናዊ ቀፎ እየተሸጋገሩ ነው። እሺ እንግዲህ ያው በጢስ በዚህ ስናነፋባቸው ወደዚያ ንቦች ይገባሉ። ያው ይገባሉ፣ እየገቡ ነው ማለት ነው። አሁን ገብተው እንክን ታረጋገጥ አብረውን ለማረጋገጥ ያው ማገጇዋን ይችን እንደዚህ አድርጎ ማድረግ ነው። ያው እንግዲህ እናት ንቧ መግባቷን ታረጋገጥ ተለ በኋላ ይችን ዘግተን የአንድ ሳምንት ያህል ማቆየት ነው። ስለዚህ ይችን ተዘጋን በኋላ ይሄንን ደግሞ ያው እንዲህ አድርገን ማስቀመጥ ነው። ያው እስከ መጨረሻ ድረስ አዛውሬ ጨርሻለሁ። ይሄንን ከ25 እስከ 40 ሜትር ማስቀመጥ አለብን፣ እንዳይዘዋወሩ ንቦች እንዳይደበላለቁ ቢመጣው። እሱን ደግሞ ያው ወደ ቦታው ማስቀመጥ አለብን። ያው እንግዲህ ይሄንን ወደ ጋጣው እያስገባሁ ነው። እንደምታዩት ይሄንን በቦታው ይቀመጣል ማለት ነው። ኦ ገልብጠነ ከዚያ ላይ ያዘዋውረነ ወደዚህ ወደ ጋጣው እያስገባነ ነው። አስገብተናል። ይሄንን አሸራሽተን ለማስቀመጥ ደግሞ በተደጋጋሚ እንደነዚህ እንደንትኑ ደግሞ ያው ድራብ የሚያስፈልገው ጊዜ እንደርብላታለን እንድርባለን። አንድ ጊዜ በሁለተኛው ድራቢ አድርገን በሶስተኛ ደግሞ በሚሞልበት ሰዓት ጊዜ ማለት ነው።
ይኸው እያየን አንደኛው ሲሞላ በሁለተኛው፣ ሁለተኛው ሲሞላ ሶስተኛ እናደርጋለን። ከዚያን በላይ ወደ ቆረጣ መዘጋየት ያው ተጠንቀቅ ይበላል። እሱማ መቼም እንግዲህ ባለ እንትና የለች አያየቴ ያው ከባህላዊ ቀፎ ወደ ዘመናዊ ቀፎ ያለውን ንብ አዘዋወር ተሞክሮህን አካፍለህናል። በጣም ነው የማመሰግነው። በልቻው ሰላም ዋል። በል በሰላም ያገናኝ እና ወደ ምን ደረሰ ልጅ? አይ ልርት ልተር ነው ዝም ብለህ እዚህ ስለፋ ምሽት ና ና ከባህላዊ ቀፎ ወደ ዘመናዊ ቀፎ ንብ ሲዛወር ስንመለከት ቆይተናል። ግን መተግበር ያለባቸው ዋና ዋና ነጥቦች፣ አንደኛ ከባህላዊ ቀፎ ወደ ዘመናዊ ቀፎ ንብ የምናዛውረው ያው አርሶ አደሩ ቅድም ሲገልጸው እንደነበረ ከቋግሜ አንድ እስከ ጥቅምት 30 ነው ብሎ አርሶ አደሩ የገለጸው፣ ግን እንደየ አካባቢ ሁኔታ የሚለያይ ቢሆንም ከአበባ ባለበት ወቅት ከሰኔ ጀምረን እስከ ጥቅምት 30 ድረስ ንብ መገልበጥ አለብን። ሁለተኛ ንብ በምንገለብጥበት ሰዓት ላይ የተሟላ አልባሳት መልበስ አለብን። ለምሳሌ የእጅ ጓንት፣ ቦት፣ ቱታ፣ አይነ ርግብ ለብሰን መዘጋጀት አለብን። ሶስተኛ ይህንን ከለበስን በኋላ እናት ንቧ ከባህላዊ ቀፎ ወደ ዘመናዊ ቀፎ መግባቷን ካረጋገጥን በኋላ የእናትን ማገጇን በአይነ ብልጡ አድርገን ለሰባት ቀን ማቆየት አለብን። አራተኛ ይህንን ተግባር ከተገበርን በኋላ ባህላዊ ቀፎውን ንቡ ከተገለበጠበት ከዘመናዊ ቀፎ ከ25 እስከ 40 ሜትር አርቀን ማስቀመጥ አለብን። በስከ መጨረሻ በንብ የተሞላውን ዘመናዊ ቀፎ ንብ ጋጣ ላይ አስቀምጠናል። ከዚህ በመቀጠል የማስተላልፈው መልእክት ማንኛውም አርሶ አደር ከሌሎች ስራዎች ጎን ለጎን ንብ በዘመናዊ ቀፎ እየሞላ ገቢውን ማሻሻል አለበት።